ከናስነ ተከብራችሁ የሂበር ሬዲዮ ቤተሰቦችና አድማጮች ለቱን ዜናዎችና አሰማችኋለን ዜናውምና አሰማችሁን ያብተማስፋና ታምሩ ገለን የዛሬ ግንቦት 10 ቀን 2016 ዓ.ም ተወለት ዜናዎችን ከመስማታችን በፊት አረስተ ዜናውን አስቀድማለን። የጉና ክፍለ ጦር ወታደራዊ ድል የፋኖ ኮማንዶ አትሌቶቹ የጎንደር ጥቃት መረጃ ዲሲያቢ ክልከላ የወላይታ ተቃሞና ማሳደድ ተማሪያ ማገጠቹና የሰባይ ኮሪደርና ሱዳን የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን ነው። አማራ ፋኖ በጎንደር ጉና ክፍለ ጦር በአብይ አመድ አገዛ ስልጣን አስጠባቂ ወታደሮች ላይ የተጠናከረ የደፈጣ ጥቃት በመፈጸም ከፍተኛ ወታደራዊ ድል መቀዳጀቱን አስታውቋል። የአማራ ፋኖ በጎንደር ጉና ክፍለ ጦርና በተሰዋው ጀግናው ሜጀር ጀነራል ውባንታ ባተስም የተመሰረተው ተወርዋሪ ክፍለ ጦር በጋራ በወሰዷቸው ወታደራዊ እርምጃዎች ከፍተኛ ድል መቀዳጀታቸውና የአብይ አመድ ስልጣን አስጠባቂ ጦር ላይ ከፍተኛ ወታደራዊ ኪሳራ ማድረሳቸውን የጉና ክፍለ ጦር ምክትል አዛዥ ሻለቃ ቢራራው ደምሴ ገለጹ። የአብይ አመድ አገዛዝ ስልጣን አስጠባቂ ወታደሮች ሰላማዊ ሰዎች ላይ የሚወስዱትን ጥቃት በተመለከተ በመረጃ ጅምር ያጋለጠው ጉና ክፍለ ጦር ምክትል አዛዥ ሻለቃ ቢራራ ደምሴ ዛሬም ድረስ ተጠናክሮ የቀጠለውን የአማራ ፋኖ በጎንደር ጉና ክፍለ ጦር ወታደራዊ እንቅስቃሴ በተመለከተ አጠር ያለ ማብራሪያ ሰጥተውናል። ሻለቃ ቢራራ ደምሴ የጉና ክፍለ ጦር ምክትል አዛዥ እስቲ በደቡብ ጎንደር እናንተ ባላችሁበት አካባቢ የአብይ አመድ ስልጣን አስጠባቂ ወታደሮች የሚያድርጓቸውን ጥቃቶች በተመለከተ ቀደም ሲል የላካችሁን መረጃ ደርሷል እሱን ዘገባ እናቀርባለን። በእናንተ በኩል የተደረጉ ያሉ ወታደራዊ እንቅስቃሴዎች ተጠናክረው መቀጠላቸውን መረጃ ደርሶናልና እስቲ በዚህ ላይ እንደው አጠር ያለ ማብራሪያ ቢሰጡኝ የጉና ክፍለ ጦር ምን ያካሄደ ነው? እሺ ወንድም ያመሰግናለሁ። ጉና ክፍለ ጦር እንግዲህ ወንድማችን ከተሰዋ ጀምሮ ከዛን ሰዓት ጀምሮ እኛ በመከተል ሻምበላም ሳሉ በዋና አዛዥነት ሆነን እየተንቀሳቀስን እንገኛለን። ባለው በቀጠናችን ጉና ክፍለ ጦር የራሷ ጀብድ አላት የራሷ ስራ አላት አሁንም በዛው ስራዋ አባብሳ ቀጥላለች። ጉና ክፍለ ጦር 6 ብርጌዶች አሏት። ከ6ቱ ብርጌዶች ስቴደንስ ብርጌድ መጀመሪያውን እንትን ተወስዳለች። ከረም ያለውን ተቸ ትናንትና ወለላ ባህር ከጋይንት ወደ ስማዳ የሚንቀሳቀሰውን በጉና ክፍለ ጦር እና በጀነራል ወባንተ ተወርዋሪ ክፍለ ጦር ሙሉ በሙሉ ተደምስሷል። ትናንትና ማታ አዳር ስማዳ ከተማ ላይ ሰርጎ ግብ አስገብተን ሙሉ በሙሉ የምንሻ ካምቡ ተመቶ ዋርዲየውን መቶ በመግባት ጥሩ ስራ ተሰርቷል። ሙሉ በሙሉ ምንሽው ተደምስሷል። ምርኮኛም አሉና እንግዲህ ያው የቪዲዮ ችግር ነው እንጂ እናሳይ ነበር። መሳሪያዎችንም ዘውተዋል ተተኳሾችንም ዘውተዋል። በጉና ክፍለ ጦር የቢዘን ብርጌድ አንደኛ ሻለቃ ይሄንን ሰርታለች። እንዲሁም ዛሬ አሁን ባለንበት ላይ ያው ዝናብ ስለአቋረጠን ነው እንጂ በስቴደንስ ብርጌድ በሻለቃ ሁለት ብርቃየው በሚመረው ጦርነት ላይ ነው ያመሸ። ያገዛዙ መንግስት እንግዲህ ቀደም ሲል አድማጮች እንደሰማችሁት በደቡብ ጎንደር ላይ መግቢያ መውጫ አጥቶ በየሄደበት እየተመታ በየሄደበት መንቀሳቀሻና ረሽን ቢቀርብን ይሻላል መውጫ መግቢያ ስላጣነ ረሽን ይቅርብን ረሽን መቀበል አልቻልንም እስከሚል ድረስ ጉና ክፍለ ጦር የራሷን ስራ እየሰራይ ነው። አሁንም ቢሆን ለወደፊት ከዚህ በተለየ የራሳችን የወታደራዊ ስራታችን የምንንቀሳቀስበት ቦታዎች አሉን። ባንዳ እንዴት አርገን እናውጣ የራሷ ማውጫ ሰዓት አለ። ማታ ከተኛበት አንስቶ በማውጣት ቀን በሚንቀሳቀስበት ጥላት በሚንቀሳቀስበት ላይ ደፈጣ ለማድረግ ምርጥ ውጤቶችን እያገኘን ያለን። ሻለቃ ቢራራው በተለይ እንግዲህ በአጉና የተፈጸመውን ጭፍጨፋና ጥቃት የሰላማዊ ሰዎችን መኖሪያ ቤት እርሻ ማቃጠል ምርታቸውን ሁሉ የማውደም እንቅስቃሴ የጠላትነት እንቅስቃሴ ነው የአብይ አመድ ስልጣን አስጠባቂ ወታደሮች እያካሄዱ ያሉትና እንደው ከወታደራዊ እንቅስቃሴው ጎን ለጎን አንዳንድ ሰባዊ ስራዎችም ለመስራት እንደምትንቀሳቀሱ የላካችሁት መረጃ ያሳያልና በአካባቢው ያለው ተጨባጭ ሁኔታ ምን ይመስላል? ሰላማዊ ሰዎች ላይ አነጣጠረ ጥቃት መፈጸሙን በተመለከተ ያለው ታስተያየት ምንድነው? ወስቲ ወረዳ በጎና ከተማ የተደረገው የንጹሃን ጭፍጨፋና የንጹሃን ንብረትን መግደል የንጹሃን ቤትን ማቃጠል እንግዲህ በዛች አካባቢ ብዙ ጊዜ ረሽን ይቀበልባታል ይንቀሳቀስባታልና በስቴደንስ አብርጌድ በሻለቃ አንድ ቆራጡ በሚመራት ያው ሰንበት ያለናት ስራዋ ደፈጣ በማረግ ሙሉ በሙሉ ድሽቃ ተፋሽ የለ ምን የለ ሻለቃ መሪ በቃ ከአምስት መኪና ሁለት መኪና ነው በሰላም የተመለሰውና ያ
ያንን ያህል ከሳራ ሲደርስበት እዛ ላይ የ12 አመት ልጅ ሴት ልጅ ውሃ ተሸክማ ይሄደ እንደዚህው ኮንቲነር ላይ ያገኛቸውን ወጣቶች ጸጉር ያሳደጉትን ጨፍጭፎ ከዛም በተረፈ እቺ የፋኖ ከተማናት ማለት ነው ይሄን ያህል መጨፍጨፍ የለብንም ነበር እቺ ከተማ ባትገኝ ብሎ የንጹሃን ቤት ያ 18 አባወራ ቤት ከዛ እንግዲህ የከብት ቤት የሚባላል ምን ቤት የሚባላል ያንን ሁሉ ከተማዋን ሙሉ በሙሉ በማውደም ደረጃ አልፏል ያገዛዙ መንግስት። ከልብ አመሰግናለሁ ሻለቃ ቢራራ ደምሴ የጉና ክፍለ ጦር ምክትል የወታደራዊ አዛዥ። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጡኝ አጠር ያለ ማብራሪያ አመሰግናለሁ። እሺ ወንድሜ እኔም አመሰግናለሁ። ዘርስል የመንግስት የሥራ ኃላፊዎች በህክምና ምክንያት ወደ ውጭ ሀገራት የሚያደርጉት ጉዞ ከአሁን በኋላ እንደማይፈቀድም የሥራ ኃላፊዎቹም በውጭ ሀገራት ያላቸው የህክምና ቀጠሮችም በመከላከያ ስፔሻላይዝድ ሪፈራል ሆስፒታል እንዲካሄድ ጠቅላይ ሚኒስትር አብይ አህመድ አዘዙ። በቢሾፍቱ ወይም ደብረ ዘይትም የተገነባውን የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ዛሬ የመረቁት ጠቅላይ ሚኒስትር አብይ የግንባታ መሰረቱ ከተጣለ ከ35 አመታት በኋላ ፍጻሜው የተከናወነው ሆስፒታሉ ኢትዮጵያ ውስጥ ካሉ ሆስፒታሎች በጥራት በስፋትና በቴክኖሎጂ ይበልጣል ያሉ ሲሆን ይህ ድንቅ ያሉትን ሆስፒታል እያለ በውጭ ሀገራት የህክምና ክትትል የሚያደርጉ የመንግስት ባለስልጣናትም ጭምር ሊገለገሉበት ይገባል። ከዚህ በኋላ ወደ ተለያዩ ሀገራት ለህክምና የሚሄዱ የመንግስት ስራ ኃላፊዎችም የህክምና ቦታቸው ቢሾፍቱ ወይም ደብረዘይትም እንደሚሆን እንደሚያውቁ አደራ ማለትም እፈልጋለሁ ሲሉም ተደምጠዋል። ጠቅላይ ሚኒስትሩ በዚህ ንግግራቸው ማንኛውም የውጭ ሀገራት የህክምና ቀጠሮ ያላቸው የመንግስት የስራ ኃላፊዎች ክትትላቸውን በመከላከያው ስፔሻላይዝድ ሪፈራል ሆስፒታል እንዲያደርጉም ከዚህ በኋላ የውጭ ሀገራት የህክምና ጉዞ እንደማይፈቀድም አስታውቃለሁ። ይህንንም የጤና ሚኒስትርና የጠቅላይ ሚኒስትር ጽህፈት ቤትም እንዲያስፈጽሙ ይደረጋልም ብለዋል። ጠቅላይ ሚኒስትር አብይ በዚሁ ንግግራቸው ወደ ውጭ ሀገራት ለህክምና ከሚጓዙ የመንግስት ባለስልጣናትን በተጨማሪ የህክምና ችግር ያለባቸው ሰዎችም ወይም ዜጎችም የቢሾፍቱ መከላከያ ስፔሻላይዝድ ሪፈራል ሆስፒታልን እንዲገለገሉበትም ግብዣም አድርገዋል። ከሶስት አስርት ዓመታት በኋላ የተመረቀው የመከላከያው ስፔሻላይዝድ ሪፈራል ሆስፒታል የኩላሊት እጥበትም የነርቭ የሳምባና የመተንፈሻ አካላትን ጨምሮ ሌሎችም የህክምና አገልግሎትም እንደሚሰጥም ተገልጿል። የኢትዮጵያ ባለስልጣናት ለውጭ ህክምና ምን ያህል አመታዊ ወጪ እንደሚያወጡ በውል ባይታወቅም ቀደም ያሉ ጥናቶች እንደሚገልጹት በአፍሪካውያን በአመት ለውጭ ህክምና ከ6 ቢሊዮን የአሜሪካን ዶላር በላይ ወጪ እንደሚያደርጉም ከነዚህ መካከል ምዕራብ አፍሪካዊቷ ናይጄሪያ ብቻ ዜጎቿ ለህክምና ወጪ ወይም ሜዲካል ቱሪዝም በአመት 1 ቢሊዮን የአሜሪካን ዶላር ፈሰስ እንደሚያደርጉ ለውጪ ሀገር ህክምናም ከሚያወጡ የአፍሪካ ፖለቲከኞች መካከል የቀድሞው የናይጄሪያው ፕሬዝዳንት መሐመድ ቡሃሪ፣ የቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ፣ የቀድሞው የዚምባብዌ ፕሬዝዳንት ሮበርት ሙጋቤ፣ የቀድሞው የአንጎላ ፕሬዝዳንት ጆሴ ኤዶማንዶ ዴ ሳንቶስ፣ የቀድሞው የዛምቢያ ፕሬዝዳንት ሌቪ ማዋንሳ፣ የቀድሞው የጊኒ ቢሳው ፕሬዝዳንት ማላማ ሳሃም ተጠቃሾችም ሆነዋል። የአማራ ፋኖ በጎጃም ለመጀመሪያ ጊዜ ያሰለጠናቸውን የፋኖ ኮማንዶዎችን አስመርቋል። ተጨማሪ ወታደራዊ ስልጠናዎች ለፋኖች የተሰጠ ሲሆን የበላይ ዘለቀ ክፍለ ጦር በበኩሉ አዳዲስ ፋኖዎችን አስመርቋል። በአማራ ህዝብ ላይ የተከፈተውን የዘር ማጥፋት እርምጃ ለመከላከል ፋኖ ከሚያደርጋቸው ወታደራዊ እንቅስቃሴዎች ጎን ለጎን የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ለመጀመሪያ ጊዜ ለስድስት ወራት ያሰለጠናቸውን የፋኖ ኮማንዶዎችን ዛሬ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ ጠበቃ አስረስ ማረዳምጤ በተገኘበት አስመርቋል። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር በነብሴና ሳር ምድር የመጀመሪያዎቹ የፋኖ ኮማንዶዎችን ስድስት ወራት የተጠናከረ ስልጠና ከሰጠ በኋላ ዛሬ በምርቃቱ ላይ በአማራ ህዝብ ላይ የተከፈተውን ጥቃት ለመከላከል የአብይ አገዛዝ ኮማንዶዎችን በተከታታይ በማሰልጠን የአማራ ህዝብ ላይ የከፈተውን ጦርነት በአሸናፊነት ለመወጣት የሚያደርጋቸው እንቅስቃሴዎችን ተከትሎ በፋኖ በኩል የተደራጁ ጠንካራ እርምጃዎችን አጠናክሮ ለመቀጠል ፋኖን በስልጠና ማጠናከር እንደሚገባ ጭምር ተገልጿል። አርበኛ ጠበቃ አስረስ ማረዳምጤ ከምርቃው በኋላ የትውልድ ልህቀት ላይ በርትተን እንሰራለን ሲል ያስታወቀ ሲሆን
ከርበኛ አስረስ ማረዳምጤ በተጨማሪ የብርጌዱ ወታደራዊና የፖለቲካ አዛዦች ከልዩ ልዩ ክፍለ ጦሮች የመጡ አመራሮች ጭምር በስፍራው መገኘታቸው ታውቋል። የማራፋኖ በላይ ዘለቀ ብርጌድ የህዝብ ግንኙነት ኃላፊ አርበኛ ጥላሁን አበጀም በመርቃት ስነ ስርዓቱ ላይ መገኘቱን ጠቅሶ በፋኖ አደረጃጀት የመጀመሪያው ብርጌድ አባይ ሸለቆ ዘብ የተመሰረተበት የመጀመሪያው ፋኖ ኮማንዶ ኃይለ 6 ወራት ያህል አሰልጥኖ ያስመረቀው ጎጃም እነብሴ ሳር ምድር ላይ በቦታው ተገኝቼ መርቃት ፕሮግራማቹን በመታደሜ ደስታ ወደር የለውም በማለት ለአማራ ፋኖ ሳሙኤል አወቀ ክፍለ ጦር ያለው ምኞት በማህበራዊ ሚዲያው ገልጿል። የአብይ አመድ አገዛዝ በተደጋጋሚ ልዩ ልዩ ሲያሚዎች በሚሰጣቸው ዘመቻዎች የአማራ ህዝብ ላይ ከፈተውን ጦርነት በበላይነት ለመወጣት ሰላማዊ ሰዎች ላይ አነጣጠረ ጭፍጨፋ ጭምር ያደረገ ሲሆን በቅርቡ ልዩ ልዩ ሲያሚ የተሰጣቸው ተጨማሪ ኮማንዶዎችን ለተልኮ በማሰማራት በዋናነት የፋኖ መሪዎች ላይ አነጣጠረ ጥቃት ለመፈጸም እቅድ እንዳለው በከታዮቹ 20 ቀናት እነዚሁኑ ለማከናወን የሚያስችሉ እርምጃዎችን እየወሰደ መሆኑን ያገዛዙ ተልኮ እንዲከሽፍ የሚፈልጉ ለፋኖ መረጃ መስጠታቸው ታውቋል። ይበንዲ እንዳለ የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ውስጥ የሚገኘው የነማይ ወረዳ አባ ኮስተር ብርጌድ ጠቅል ሻለቃ በበኩሉ ለተከታታይ ሁለት ወራቶች ሲያሰለጥናቸው የቆዩትን ምልምል አዲስ የፋኖ አባላትን የክፍለ ጦርና የብርጌድ አመራሮች በተገኙበት አስመርቋል። የብያ ገዛዝ በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ ያወጀው አስቸኳይ ጊዜ አዋጅ ለሁለተኛ ጊዜ ለማራዘም እቅድ ያለው ሲሆን የመጀመሪያው የአስቸኳይ ጊዜ አዋጁን ከዚህ ቀደም ለአራት ወራት ካራዘመ በኋላ ከመጋቢት 20 ጀምሮ ፈጽመዋለው ባለው ወታደራዊ ተልኮ ፋኖን ከህዝብ ለመነጠል ሰላማዊ ሰዎች ላይ አነጣጠረ ጭፍጨፋ ለመፈጸም ያወጣው ንቅድ ተከትሎ ዛሬም ድረስ ሰላማዊ ሰዎች ላይ አነጣጠረ ጭፍጨፋ ያካሄደ ይገኛል። ዛሬ በአሜሪካ ሎስ አንጀለስ ከተማ በተካሄደ የሩጫ ውድድር አትሌት ሰለሞን በርጋም ድል ተቀዳጀ። አትሌት ሰለሞን በፓሪስ ኦሎምፒክ በ10000 እና በ5000 ሜትር ለመወዳደር እቅድ እንዳለው አስታወቀ። ከአራት አመት በኋላ ኦሎምፒክ የምታስተናግደው የሎስ አንጀለስ ከተማ ለውድድሩ ትኩረት አለመስጠቷ ለችችትም ዳርጓታል። በወንዶች የ5000 ሜትር ውድድር ኢትዮጵያዊው አትሌት ሰለሞን በርጋም 12 ደቂቃም ከ51 ከ60 በመግባት አንደኛ ወጣም። የአገሩ ልጅ በሪሁ አረጋዊ 12:52 ከ09 የኦሎምፒክ የ5000 ሻምፒዮናው ጆሻ ቻፒቼ 12:52 ከ38 በመጨረስም እንደ ቀደም ተከተላቸው ከአንድ እስከ ሶስተኛ መውጣታቸው ታውቋል። እነዚህ የዓለም ምርጥም አትሌቶችም የተስተናገዱበት መድረክ የመግቢያ ዋጋው በነጻ ቢሆንም አዘጋጆቹ ቀደም ሲል ተገቢውን ማስተዋቂያ አለማስነገራቸው የኦሎምፒክ ፈርጥ የሆኑት እነ ሰለሞንና በሪሁ ለማየት የመጡት የስፖርትም አድናቂዎች ግን በመቶች የተቆጠሩ እንደነበረም ተስተውሏል። በመጪው ክረምት በፈረንሳይ ፓሪስ በሚደረገው የኦሎምፒክ ውድድር ከነ አንጋፋው አትሌትም ቀነኒሳ በቀለ ጋር እንዲሳተፍ በኢትዮጵያ አትሌቲክ ፌዴሬሽን ይሁንታ ያገኘው አትሌት ሰለሞን በርጋ ምንም እንኳን በ10000 ሜትር በቀዳሚነት እንድሳተፍ ቢነገረኝም እኔ ግን በ5000 እና በ10000 ሜትር ለመወዳደር እፈልጋለሁ። 10000 ሜትር ለኔ ልዩ የሩጫ ፍልሚያ ሜዳይ ነው። በ10000 ሜትር ካሸነፍኩኝ በ5000 ሜትር ብዙም አልጨነቅም ሲል ለጋዜጠኞች አስተያየቱን ሰንዝሯል። ዛሬ በተካሄደው የሴቶች የ5000 ሜትር ውድድር የአሜሪካ፣ የቬንዙዌላና የእንግሊዝ አትሌቶች ከአንድ እስከ ሶስተኛ ሲወጡ ከአራትም እስከ 11 ያለው ደረጃ በአሜሪካን ሴት አትሌቶች መጠናቀቁም ታውቋል። በአማራ ህዝብ ላይ ጦርነት ከፈተው አብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች በደቡብ ጎንደር ሰላማዊ ሰዎች ላይ አነጣጥረው የፈጸሙትን ጥቃት በተመለከተ ጉና ክፍለ ጦር ስቴደንሳ ብርጌድ አጋለጠ። በአማራ ህዝብ ላይ ጦርነት ከፈተው አብይ አህመድ አገዛዝ ሰሞኑን በደቡብ ጎንደር ከሚያደርጋቸው ሰላማዊ ሰዎች ላይ አነጣጥረው ጥቃቶች መካከል በደቡብ ጎንደር እስቴ በአጉና ወረዳ ላይ በፋኖ የደረሰበትን ወታደራዊ ሽንፈት ለመበቀል በሚል ሰላማዊ ሰዎች ላይ አነጣጥሮ ጥቃት የፈጸመ ሲሆን በዚህም የአርሶ አደሮችን ቤትና ንብረት በማጋየት ሴቶችን በመድፈር ከፍተኛ ግፍ መፈጸሙና ህዋት በጭና የፈጸመውን የአብይ አህመድ ስልጣን አስጠባቂ ጦር በከፍተኛ የዘር ጥላቻ በአጉና መድገሙን የአማራ ፋኖ በጎንደር ጉና ክፍለ ጦር ምክትል አዛዥ ሻለቃ ቢራራ ደምስ ያስታውቀዋል። ሻለቃው በስፍራው በመገኘት ከተጎጂዎች ጋር ባደረጉት ውይይት ምስክርነት መስጠታቸውን አስታውቀው የጉና ክፍለ ጦር ስቴዳንሳ ብርጌድ በአካባቢው ተንቀሳቅሶ ተጎጂዎችን ለመታደግ ጭምር ጥረት ያደረገ ሲሆን ተጎጂዎች የሰጡትን ምስክርነት በቪዲዮ በመቅረጽ ለሂብር ሬዲዮ ልከዋል። አገዛዙ በዘር ጥላቻ ተነሳስቶ በአማራ ህዝብ ላይ
የከፈተው ጦርነት መሆኑን ጉዳት ከደረሰባቸው አርሶ አደሮች መካከል ከዚህ ቀደም በፖለቲካ እንቅስቃሴ ውስጥ ተሳትፎ የነበራቸው አርሶ አደር ጭምር ቤታቸው ከተቃጠለ በኋላ ለብርጌዱ አስተያየታቸውን ሰጥተዋል። ከጉና ክፍለ ጦር የደረሰን መረጃ የማራ ጉዳይ የሚመለከታቸው ማህበራትና መገናኛ ብዙሃን ለጉዳዩ ትኩረት በመስጠት የአገዛዙን ሰላማዊ ሰዎች ለአነጣጥረ ጥቃት እንዲያጋልጡ ጥሪ ቀርቧል። በአብይ አገዛዝ ወታደሮች ቤታቸው ከተቃጠለባቸው መካከል እኚህ አርሶ አደር የሰጡትን ምስክርነት አያይዘን አቅርበናል። ይሄ በሙድም ይሄ ባለቤትም ስመማን ይባላል አባቴ ስመማን ይባላል። እሺ እንደው ትናንት በደረሰው ጉዳት ያለው ሁኔታ ምን ተሰማ? እንደው ምን አድርጎ ነው እንግዲህ ሰይጣናዊ ስራ አማራ በመሆናችን ብቻ በአራቱ ማቅጣጫ እንደመጥበግ እየተቆጠርን እንደመስዋዕትነት በግ እየተረገኛለን። ስለዚህ ከዚህ ጋር ተያይዞ ትናንትና በገበሬዎች በተለይ በዚህ ካጎና በሚባለው ላይ ዳግማዊ ጭናን ጭፍጫፋ ህዋት ያደረገችው ስራይነት የኦነግ ሰይጣናዊ ስርዓትን ዳግም የጭናን ታሪክ ባጎና ከተማ ላይ አድርሷልና እስኪ የተሰማህን ነገር አጠቃላይ ንገረኝ። እውነት ሆነ ነው አሳዛኝ ነው ያለው ድርጅት አሳዛኝ ነው። ገበሬው ኢትዮጵያ 9 አመት ለፍቻለሁ ባልጋ ህዝባችን የጀርባ አጥንት የጥራ ገለባ ማ ከ10 አመት በኋላ የህዝብ መከላከያ ባለው መንግስት ጋር የተባለው እንደዚያ ታዳሪ ተሰለው ህዝብን የማጥፋት አማራን ከድረገት የማጥፋት መስሎ ታየ። ይሄ አማራን ለአንድኛው ለማጥፋት ወንጀለኛን ለመያዝ አማራን የማስለው አሁን ሆን ብቅ ጥልቅ ሳይሆን አማራ የተባለው ያስበዋል። እሺ እንዶ ከደረሰው ጉዳት አይነት አንተ አሁን ከተቃጠለብህ ይሄ ቤቱ ያንተ ነው የተቃጠለው። ስለዚህ እንዶ ከደረሰው ጉዳት በተለይ አጠቃላይ ከቤቱ ጀምሮ እስከ የድንቹንም ያያየነው ነው። ስለዚህ ምን ያህል ጉዳት እንደደረሰበት አጠቃቀሙ ጓዝራፍ አልወጣም የለተራት ይሄው እንደምታየው ይሄ ወደ አያከሻ ድን ነው ከዛ ያለው አሁን ነው ነው ልንታየው ውስጥ ራሱ ገብስ ምን ትራንታር ባፈተዘ ነው የለት ልብስ ከፈን ራፍ አልወጣም ራፍ ተባለ። አሁን አንተ ለሌላው ማህበረሰብ ተስተላልፈው ማለት ለሌላው ማህበረሰብ ማስተላልፈ ይሄ እንደዚህ አይነት ድርጅት ወይም ስንሞት አንድ ዘን በየቀኑ ሳይሆን ምንጠፋው በየቀኑ ዘር ማጥፋት ልጅና ደካማ ስላጣነ ለአንድኛው ባንድ መሞት አማራ መነሳት አለ። እሺ አመሰግናለሁ። እንግዲህ የአብይ አገዛዝ ወታደሮች በአከባቢው ሰላማዊ ሰዎች ላይ አነጣጠረ ጥቃት መፈጸማቸውና ፋኖን ተደግፋላችሁ እናንተም ፋኖ ናችሁ በማለት ከአጉና አከባቢ በተጨማሪ በማከላይ ጎንደርና በሰሜን ጎንደርም ተመሳሳይ ጥቃት መፈጸማቸውን ጠቅሰን መዘገባችን አይዘነጋም። በተለይም በዳግማ የጣሊያን ወረራ ወቅት ኢትዮጵያን አርበኞችን ለማሸማቀቅ የጣሊያን ወታደሮችና ከጣሊያን ጋር የተሳለፉ ባንዳዎች ከሚፈጽሙት ጥቃት በተጨማሪ የአርበኞች ቤትን ያቃጥሉ እንደነበር የአብይ አገዛዝ ወታደሮች ተመሳሳይ ድርጊት እየፈጸሙ መሆናቸውን በተከታታይ ሲገለጽ ቆይቷል። የአማራ ፋኖ በጎጃም በወሰደው የተጠና ወታደራዊ ጥቃት በአገዛዙ ላይ ከፍተኛ ጉዳት አደረሰ። በዙ ላይ ጦርነት ለከፈተ አብይ አመድ አገዛዝ ግብር እንዳይሰበሰብ ፋኖ የሰጠውን ትዛዝ ያልተቀበሉ ግብር እንሰበስባለን ብለው ጫና ያደረጉ በፋኖ ቁጥጥር ስር መዋላቸው ታውቋል። በአማራ ህዝብ ላይ ጦርነት የከፈተ አብይ አመድ አገዛዝ በባህር ዳር ዙሪያ ዘንዘልማ በአከባቢው ቤት ለቤት መሳሪያን ፈትሻለን ከፋኖ ጋር ግንኙነት ያላቸው ያላቸውን ሰላማዊ ሰዎች ላይ ጥቃት ለመፈጸም ያደረገውን እንቅስቃሴ ተከትሎ የአማራ ፋኖ በጎጃም በተጠና መንገድ በወሰደው ወታደራዊ እርምጃ ለጥቃቱ ተልኮ ተሰጥቷቸው የተንቀሳቀሱ አንድ ፓትሮል ሙሉ የአብይ አመድ አገዛዝ ስልጣን አስጠባቂ ኮማንዶዎችን መደምሰሱ ታውቋል። የፋኖን ድንቀተኛ ጥቃት ተከትሎ ከፍተኛ ውድቀት የደረሰባቸው አገዛዙ ወታደራዊ አዛዦች ተጨማሪ ኃይል ወደ አከባቢው በማሰማራት በቀን ስራ ላይ የነበሩ ሰላማዊ ሰዎችን በግፍ መረሸናቸው ታውቋል። የአማራ ፋኖ በጎጃም ትላንት የወሰደውን ጥቃት ተከትሎ ዛሬም ድረስ የአገዛዙ ወታደራዊ አዛዦች የሰጡትን ትዛዝ መሰረት በማድረግ በበቀሌ ጨፈጨፏቸውን ሰላማዊ ሰዎች አስከሬን እንዳይነሳ አድርገዋል። ይህ በእንዲህ እንዳለ በዳሞት የአማራ ህዝብ ላይ ጦርነት የከፈተው አብይ አመድ አገዛዝ ሚሊሻና አድማ ብተና በሚል ከፍተኛ ገንዘብ በመመደብ የክልሉን ህዝብ ሀብት እያባከነ አማራን እርስ በርስ አጋድላለሁ ማለቱን ተከትሎ የአማራ ህዝብ ጦርነት ተከፍቶበት ግብር እንዳይከፍል ፋኖ የሰጠውን ትዛዝ በመቃወም በዳሞት ከተማ ግብር እንሰበስባለን በማለት የብልጽግና ፓርቲ ካድሬዎች ያደረጉትን እንቅስቃሴ መሰረት ማድረግ በፋኖ ቁጥጥር ስር መዋላቸው ታውቋል። እነዚህ የግዳጅ ግብር የጣሉ የአገዛዙ ካድሬዎች ግብር አልከፈላችሁም በሚል የተወሰኑ ሱቆችን ማሸግ የጀመሩ ቢሆንም ለፋኖ ፈጣን መረጃ ያደረሱ ነዋሪዎች ፋኖ ወደ ከተማው ፈጥኖ ዘልቆ በመግባት በግብር መሰብሰብ ላይ የጠላትን አላማ ለማስፈጸም የተንቀሳቀሱትን በቁጥጥር ስር አውሎ ለተጨማሪ ምርመራ መውሰዱ ታውቋል። በተመሳሳይ አማራ ፋኖ በጎጃም በመራዊ አካባቢ የሚንቀሳቀሱ
የተንቀሳቀሰ ፋኖ ብርጌድ አንድ ሻለቃ ከከተማው አጥብሎ ይዶንጋ ተብሎ በሚጠራው አከባቢ በትላንትናው ለት የፋኖ እንቅስቃሴን እንገታለን ሰላማዊ ሰዎች ላይ እርምጃ እንወስዳለን በማለት በሶስት ወታደራዊ ተሽከርካሪዎች ተጭነው ሲንቀሳቀሱ የነበሩ ያገዛዙ ስልጣን አስጠባቂ ወታደሮች ላይ ድንገተኛ የደፈጣ ጥቃት በመሰንዘር አንዱ ተሽከርካሪ ከነ ወታደሮቹ የተደመሰሰ ሲሆን ሌሎቹ እግሬ አውጪ ማለታቸው ታውቋል። የማራፋኖ በጎጃም መሪ አርበኛ ዘመነ ካሴ እስካፍንጫው የታጠቀ ጠላት በየጊዜው ስልጣን አስጠባቂ ወታደሮቹ ቢሞቱ ሌላ እንደሚተካ በማወቅ ከዚህ ኃይል ጋር የሚደረገው ወታደራዊ እንቅስቃሴ የደፈጣ ጥቃት ሊሆን እንደሚገባና ይህንን አጠናክሮ መቀጠል እንደሚገባ አልፎ አልፎ የሚደረጉ ለሰዓታት የዘለቁ ውጊያዎች ከዚህ ኃይል ጋር በሚደረገው እንቅስቃሴ ጠቃሚ አለመሆናቸውና የደፈጣ ጥቃቱን በተጠና መንገድ አጠናክሮ መቀጠል እንደሚገባ በቅርቡ የማራፋኖ በጎጃም ለከፍተኛ ወታደራዊ አዛዦች በሰጠ የፖለቲካ ስልጠና ላይ መናገሩን ጠቅሰን መዘገባችን አይዘነጋም። ይበንዲ እንዳለ የአማራ ህዝብን በማስጨፍጨፍ በጠላትነት የተሰለፈው ባንዳ የክልሉ አመራሮች መካከል የክልሉ ጸጥታና ደህንነት ቢሮ ኃላፊ የተባለው አቶ ደሳለኝ ጣሰው በቅርቡ ግንቦት 8 ቀን 2016 ዓ.ም ተብረት ከሰሜን ምዕራብ እዝ አመራሮች ጋር ባደረጉት ውይይት ላይ የሚጠረጠሩ ወጣቶችን ሁሉ ለመከላከያ አሳልፎ መስጠት ይችላል መከላከያ እርምጃ ይወስድባቸዋል በማለት በአማራ ወጣቶች ላይ ጦርነት ያወጀ ሲሆን በሰሜን ምዕራብ እዝ ፈጻሚነት በዚህ ግለሰብ ትዛዝ መሰረት በዚህ ወር ብቻ ከ270 በላይ የሚሆኑ የጎንደር ወጣቶችና አርሶ አደሮች በግፍ መረሸናቸውን ወጣቶች ይህንን ዝራጥፊ ኃይል ለመታገል በተለያየ ፋኖ አደረጃጀቶች ውስጥ በመግባት የራሳቸውና የህዝቡን ህልውና ለማስከበር እንዲታገሉ ጥሪ እየቀረበ ይገኛል። ዓለም አቀፉ ቅና የተነፈጋት ነገር ግን የራሷ መንግስት ያቋቋመችው ጎረቤት ሶማሊላንድ ራሷን ከሶማሊያ መቃደሾ የገነጠለችበትን 33ኛ ዓመት ዛሬ በደማቁ ሁኔታ አከበረች። የአገሪቱ ፕሬዝዳንት እኛ ራስ ገዝም ሳንሆን አገር መሆናችንን ዓለም ይወቅልን ከኢትዮጵያ ጋር በቅርቡ የተፈራረምነው የመግባቢያ ሰነድ ስምምነትም የሚያቆመው ኃይል የለም ሲሉም ተደምጠዋል። ዛሬ በዋና መናገሻ ከተማው ሀርጌሳ በተካሄደው የመንግስት ኃላፊዎች የተቋሚና የሌሎችም አመራሮች በታደሙ በትም የሶማሊላንድ ከሶማሊያ መቃደሾ የተገነጠለችበት ክብረ በዓል ላይ የተገኙት ፕሬዝዳንት ሙሴ ባሂ አብዲ ባሰሙት ንግግር እኛ በርካታ የአፍሪካ ክልሎችም ተገንጥለው የራሳቸውን አገርነት እንዳወጁት የተገነጠልን ሳንሆን ቀድሞውኑ ሁለትም የተለያዩ ሀገራት ነበርን ይህም ሊታወቅልን ይገባል ሲሉም ተደምጠዋል። ባለፈው ጥር ወይም በፈረንጆቹ ጃንዋሪ 1 2024 አዲስ አበባ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር በባህር በር ተደራሽነትና የወደብ ኪራይ በመላሹም ለሶማሊላንድ ከኢትዮጵያ አየር መንገድ ሽርክና ማቋደስም ለሶማሊላንድ ዓለም አቀፍ ዕውቅና መስጠትም ይካተትባታል የተባለ መግባቢያ ሰነድ ስምምነትን የፈረሙት ፕሬዝዳንት ሙሴ ባሂ በዛሬው የሃርጌሳው ንግግራቸው የሶማሊያ መቃደሾ መንግስትም ከኢትዮጵያ ጋር በቀይ ባህር ጉዳይ የተፈራረምነውን የመግባቢያ ሰነድ ስምምነትን በምንም መልኩ ከተግባራዊነቱ ሊያግደን አይችልም የመቃደሾ ባለስልጣናትም የመግባቢያ ሰነድ ስምምነቱ አደገኛ ነው በማለትም ዓለም አቀፉ ማህበረሰብን እያጭበረ በሩትን ወይም እያታለሉት ይገኛሉም ሲሉ ወቅሰዋል። የሶማሊላንዱን ፕሬዝዳንት ሙሴ ባሂ በመቀጠልም ኢትዮጵያ በመጀመሪያ ወታደራዊ ቤዝ እንደምትሻም ጠየቀችን ለኛም የመጀመሪያውን ዓለም አቀፍ ዕውቅናም የምትሰጥ አገር እንደምትሆን ፍቃደኝነቷን መግለጿን ቸል ሊባል አይገባም ሲሉም አጽንኦትም ሰጥተዋል። በዚሁ 33ኛው የሶማሊላንድ ክብረ በዓል ላይ የተገኙትም የቀድሞው የአገሪቱ ፕሬዝዳንት ዳሂር ራይል የሶማሊላንድ ህዝብ በአንድነትም እንዲጸናም ሲሉም ጥሪ አቅርበዋል። ሶማሊላንድም ከዛሬ 33 ዓመት ጀምሮ የራሷ ፓስፖርትና ህገ መንግስትን ያላትም ስትሆን ወይም በእንግሊዘኛው ዲፋክቶ መንግስትን ብትሆንም በአፍሪካ ህብረትም በተባበሩት መንግስታትና በወሳኞቹ አሜሪካና ሸሪኮቿ ዘንድም ተቀባይነትም ተነፍጓት መቆየቷም ተስተውሏል። ይበዚህ እንዳለ የመግባቢያ ሰነድ ስምምነቱን አሁናዊ እንቅስቃሴን በተመለከተም የሶማሊያ መቃደሾ ባለስልጣናት የአረብ ሊግ አባላትም ብርቱ ተቃውሞ የሚያሰሙ ሲሆን የሶማሊላንድ ከፍተኛ አመራሮች ሂደቱን መቀጠሉን ሲገልጹ የኢትዮጵያ መንግስት ባለስልጣናትም ዝምታን መምረጣቸው ተስተውሏል። የወላይታ ህዝብ ዴሞክራሲያዊ ግንባር ደሞዝ ያልተከፈላቸው ሰራተኞች አደባባይ ለተቃውሞ ወጥተው በፖሊስ ከተበተኑ በኋላ ተቃውሞን የተሳተፉ ሰራተኞች በጸጥታ አባላት እስርና ወከባ እንግልት እየተፈጸመባቸው መሆኑን በመቃወም ዛሬ መግለጫ አውጥተዋል። የወላይታ ህዝብ ዴሞክራሲያዊ ግንባር መንግስት ፍትሃዊና ህጋዊ ጥያቄ በሚያቀርቡ የወላይታ ዞን የመንግስት ሰራተኞች ላይ እየፈጸመ የሚገኘው ማዋከብ እንዲያቆም ሲል ዛሬ ባወጣው መግለጫ ያሳሰበ ሲሆን ግንባሩ ዛሬ ባወጣው በዚሁ መግለጫ በዞኑ ደሞዝ እንዲከፈላቸው
የጠየቀው የመንግስት ሰራተኞች ላይ ያከባቢው አስተዳደር ስራትና ድብደባ በማድረስ ሰባይ ጥሰት እየፈጸመ ይገኛል ሲል ተቃውሞን ገልጿል። ዕለታዊ ዞን በንጽጽር የተሻለ ግብር ገቢ ከሚሰበስቡ ዞኖች አንዱ መሆኑን የተከሱት የግንባሩ ሊቀመንበራቶ ጎበዜ ጓለ ዲደብሊው በሰጡት ማብራሪያ የሰራተኞች ደሞዝ ቅድሚያ ሊሰጥ የሚገባ ክፍያ መሆን ነበረበት ይህ አለመሆኑ ሰራተኛው ችግር ላይ እንዲወድቅ ማድረጉን ጠቅሰው አሁን ላይ በዞኑ የተለያየ ወረዳዎች የደሞዝ ጥያቄ በሚያቀርቡ ሰራተኞች ላይ በጸጥታ አባላት እስር ወከባና እንግልት እየተፈጸመ እንደሚገኝ ደግሞ አረጋግጠዋል። ደሞዝን ከልክለው ሰውን ልጅ በራብና በስቃይ ውስጥ ማቆየት የሰባዊ መብት ጥሰት መፈጸምም እንደሆነ ስለምናምን ከባድ ጥንቃቄ ተደርጎ የደሞዝ መከልከልና ደሞዝ ማሳጣት የሰባዊ መብት ጥሰት እንደሆነ የሚመለከተው አካል አውቆ ባስቸኳይ ለሂደቱ ትኩረት ሰጥቶ መልስ እንዲሰጥበት ነው ያወጣ ነው። ግንባሩ ይህን ድርጊት የሰባዊ መብት ጥሰት አካል አድርጎ እንደሚመለከተውም ጠቅሰዋል። ጋዜጠኛ ሸዋን ግዛው ወጋየው ለዲደብሊው እንደዘገበው የዕለታዊ ዞን መስተዳድር በአሁኑ ወቅት የሰራተኞቹ ደሞዝ ክፍያ ለመፈጸም አሁን ላይ የተለያዩ ጥረቶችን እያደረኩ ነው ማለቱን የዘገበ ሲሆን የዞኑ ዋና አስተዳዳሪ አቶ ሳሙኤል ፎላ ዞኑ ከደቡብ ኢትዮጵያ ክልልና ከፌደራል መንግስት ጋር በመነጋገር ጥያቄውን ለመመለስ በሚያስችሉ የበጀት አማራጮች ላይ እየተነጋገረ ይገኛል። የበጀት ጥያቄው እስከ ሰኞ ወይም ከዚያ በኋላ ባሉት ጥቂት ቀናት ውስጥ ምላሽ አግኝቶ ደሞዝ ክፍያውን ለመፈጸም እየተሰራ እንደሚገኝ የተከሱ ሲሆን ሰራተኞቹ ካለፈው ማክሰኞ ጀምሮ አደባባይ ወጥተው ተቃውሞ ማቅረባቸውን ምክንያት በማድረግ ትላንት ለሁለተኛ ጊዜ ለተቃውሞ አደባባይ ወጥተው በአካባቢው ፖሊሶች በጫና እንዲበተኑ መደረጋቸውን ጠቅሰን መዘገባችን አይዘነጋም። በዞኑ ወረዳዎች የደሞዝ ጥያቄ በማንሳታቸው ስርና ወከባ የተፈጸመባቸው ሰራተኞችን ጉዳይ አስተካኮ የወላይታ ህዝብ ዴሞክራሲያዊ ግንባር ያወጣውን መግለጫ ምክንያት በማድረግ ስለ ጉዳዩ የተጠየቁት የዞኑ ዋና አስተዳዳሪ ይህ ሐሰት ነው ምንም እንኳን አንዳንድ ሰራተኞች ስሜታዊ ቢሆኑም ያቀረቡት የመብት ጥያቄ ነው በሌላ ጉዳይ ካልሆነ በስተቀር ደሞዝ በመጠየቃቸው የተዋከቡ መሆነ የታሰሩ የሉም በማለት ለማስተባበል መሞከራቸውን ዘገባው አመልክቷል። የአብይ አገዛዝ ብልጭልጭ ፕሮጀክቶችን ለማስፈጸም እየተንቀሳቀሰ በወላይታ ዞንና በሌሎችም የደቡብ አካባቢዎች ሰራተኞችና መምህራን ደሞዝ አለመከፈላቸውን ተከትሎ በርካታ ትምህርት ቤቶች ትምህርት እስከ ማቋረጥ ደርሰው ተማሪዎች ቤት እየዋሉ መሆናቸውን ጠቅሰን መዘገባችን ይታወሳል። መንግስት ሰራተኛ በእርግጥ ልክ ነው በዚህ ኑሮ ውድነት በጊዜ አለመክፈል የሚቸገሩ የሚሰቃዩ ችግር ውስጥ ያሉ አሉ። ይህን እንግዲህ ለመፍታት ብርቱ ጥረት እየተደረገ ነው ያለውና የመንግስት ሰራተኛ ቅሬታቸው ትክክል ነው፣ በዛ ላይ ምንም ዳውት የለም፣ ትክክል ነው። ነገር ግን ችግሩን ለመፍታት እኛ ከክልሉ መንግስት ጋር ውይይት እያደረግን ክልሉ መንግስትም ደግሞ ችግሩን ደግሞ ለፌደራል መንግስት እያሳወቀበትና አሁን በዚህ ሰዓት እኛም ክትትል እያደረግን ከፌደራል ትሬዥሪ ምናልባት ዛሬ ከገባ ይገባል፣ ዛሬ ካልገባ ሰኞ ይገባል፣ ሰኞ ከገባ ደግሞ ክልሉ ያንን የደሞዝ ብድር ገንዘብ ይሰጣል ብለን ከክልል መንግስት ጋር ኮሚኒኬት እያደረግን የአብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በርካታ ትምህርት ቤቶች ወደ ጦር ካምፕነት የተቀየሩ ሲሆን የክልሉ ትምህርት ቢሮ የትምህርት ጥራትና ተደራሽነትን ለማሳደግ የሚያግዙ ውጤታማ ተግባራት ተከናውኗል በማለት በመምህራን ላይ የሚወሰደውን ዘመቻ ለማጠናከር ውይይት ጀምሯል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በተለያዩ አማራ አካባቢዎች ትምህርት ቤቶችን ጭምር የጦር ካምፕ በማድረግ የአገዛዙ ስልጣን አስጠባቂ ወታደሮች በጥላቻ ትርክት ጭምር የትምህርት ቤቶቹን ግርግዳ ከመበላሸት አልፈው የወታደሮች መኖሪያ ማብሰያ በማድረግ በርካታ ትምህርት ቤቶች ላይ ከፍተኛ ውድመት በማድረስ ዛሬም በሚሊዮን የሚቆጠሩ የክልሉ ተማሪዎች ከትምህርት ውጪ የሆኑበት በርካታ ትምህርት ቤቶች ዛሬም የጦር ካምፕ ሆነው ያገለግሉ ያለ ቢሆንም የክልሉ ትምህርት ቢሮ የትምህርት ጥራትና ተደራሽነትን ለማሳደግ የሚያግዙ ውጤታማ ተግባራት አከናውነናል በማለት ሐሰተኛ መረጃ ገልጿል። በአማራ ህዝብ ላይ የተከፈተው ጦርነት 10 ወራት የተሻገረ ቢሆንም ባለፉት 9 ወራት የትምህርት ጥራትና ተደራሽነት ለማሳደግ የሚያግዙ ውጤታማ ስራዎች ሰርተናል ያለው የክልሉ ትምህርት ቢሮ የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ግምገማ መድረክ በደሴ ከተማ ያካሄደ መሆኑን አስታውቋል። ትምህርት ቤቶች ወደ ጦር ካምፕነት ተሸጋግረው ውድመት እየደረሰባቸውና ከፍተኛ ዝርፊያ በአብይ አህመድ አገዛዝ ወታደሮችና ወታደራዊ አዛዦች እየተፈጸመ የትምህርት ቤቶች ንብረት እንዲሸሽ እየተደረገ ያለበትን እንቅስቃሴ ወደ ጎን በማድረግ የከባድ መሳሪያ የጥቃት ኢላማ የሆኑ ትምህርት ቤቶች ጭምር ባሉበት በአማራ ክልል የትምህርት ቤቶችን ደረጃ በማሻሻል ለተማሪዎች ምገባ በመጀመር ለመማር ማስተማር ስራው ግብዓት በማቅረብ የትምህርት ጥራትና ተደራሽነት ለማሳደግ የተከናወኑ ተግባራት አሉ በማለት በዚሁ መድረክ መዘርዘራቸውን
አገዛዙ በተቆጣጣራቸው መገናኛ ብዙሃን ጮኸው እንዲሰሙ ለማድረግ መክሯል። እነዚህ መድረኮች አላማ መምህራን የፋኖን እንቅስቃሴ ይደግፋሉ በማለት በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ የተወሰኑ መምህራን ትምህርት ቤቶች ወደ ጦር ካምፕነት መሸጋገራቸውን ምክንያት በማድረግ ጭምር የፋኖን እንቅስቃሴ መቀላቀላቸው የተገለጸ ሲሆን በአማራ ህዝብ ላይ የከፈተውን ጦርነት በፈለገው ደረጃ ማሳካት ያልቻለው አብይ አህመድ መምህራን ላይ ያነጣጠረ ጥቃት ለመፈጸም አቅዶ የተንቀሳቀሰ መሆኑና እነዚሁ መድረኮች መምህራንን ለማሸማቀቅና ለውጡን የሚደግፉና ለውጡን የሚቃወሙ ፋኖን በጽንፈኝነት በመፈረጅ በህዝብ ውስጥ ቅስቀሳ እንዲያደርጉ ተልኮ የተሰጣቸው መምህራንን ወደ ላይ ለማውጣትና በተቃራኒው እኛን አይደግፉም የሚሏቸውን ለማጥቃት የታለሙ መድረኮች አካል መሆኑ እየተገለጸ ይገኛል። በጎንደር አካባቢ የሚገኙ መምህራን ይህኑ በመቃወም እንቅስቃሴ የጀመሩ ሲሆን በሌሎች የአማራ አካባቢዎችም በተመሳሳይ መምህራን አንድነታቸውን በመጠበቅ በህዝባቸው ላይ የተከፈተውን ጦርነት በመቃወም ከህዝባቸው ጎን ለመሰለፍ የሚያደርጉትን እንቅስቃሴ እንዲያጠናክሩና በባንዳነት የሚሰለፉ መምህራን በእነዚህ መድረኮች ላይ የሚያደርጓቸውን እንቅስቃሴዎችና ንግግሮች ሁሉ በአግባቡ መከታተል እንደሚገባ ከዚህ ቀደም ጥሪ ማቅረባቸው አይዘነጋም። በአማራ ክልል ፋኖ በተቆጣጣራቸው ቦታዎች ላይ መምህራን የመማር ማስተማር ሂደቱ እንዲቀጥል ለማድረግ የሞከሩ ቢሆንም የአብይ አህመድ አገዛዝ ስራቸውን ብቻ ለመስራት የሞከሩ መምህራን ደሞዝ እንዲቋረጥባቸው በማድረግ በክረምቱ በአማራ የተለያዩ አካባቢዎች ላይ አዲስ መድረኮችን በማዘጋጀት መምህራንን ለማሸማቀቅና ከህዝቡ ለመነጠል ተማሪዎች ትግሉን ተቀላቅለዋል በማለት ትግሉን የሚያጥላሉ ዘመቻዎች እንዲያደርጉ ተልኮ ተሰጥቷቸው ይህንኑ ተግባራዊ ለማድረግ በርካታ መድረኮች እንደሚዘጋጁ እነዚሁ ጉዳይ አሳሰባቸው መምህራን ከዚህ ቀደም ከጎንደር ጥሪ ማድረጋቸውን ጠቅሰን መዘገባችን አይዘነጋም። የሱዳን ፈጥኖ ደራሽ ጦር የጦርነት ቀጠናው በተባባሰበት ዳርፉር ግዛት ውስጥ ለሰባይ መብትም ሲባል የመተላለፊያ ኮሪደር መፍቀዱን አስታወቀ። የፈጥኖ ደራሹ ኃይሉ በትላንትናው ዕለት በማህበራዊ ትስስር የቀድሞ ትዊተር ወይም ኤክስ ገጹ እንዳስታወቀው ዜጎቻችን በፈቃደኝነት ወደ ሌላ አካባቢ ለመንቀሳቀስ ከፈለጉ የደህንነትም ጥበቃ ወደሚያሻቸው አካባቢ ለመሻገር መንገዳቸውን ሁሉ ክፍትም እናደርጋለን ብሏል። በአንድ ወቅትም የሰባይ እርዳታ ዋነኛ መናኸሪያ የነበረችው የሰሜን ዳርፉር ግዛት ዋና ከተማ ኤል ፋሽር ከቅርብ ጊዜያት ወዲህ በጀነራል መሐመድ ደጋሎ ወይም ሐምዲቲ ታጣቂዎችም ቁጥጥር ስር ለማድረግ ከፍተኛ ወታደራዊ ፍልሚያ ውስጥ መሆኗን በአካባቢው የሚገኙ ድንበር የለሽ የሐኪሞች ቡድን ወይም ዶክተርስ ዊዛውት ቦርደር ባለፈው ሮብ ባወጡት መግለጫ ካለፈው 3 ሳምንት ጀምሮ በትንሹ ከ450 በላይ ሰላማዊ ዜጎች በጦርነቱ ምክንያት መሞታቸውን ገልጸዋል። የተባበሩት መንግስታትም የአስቸኳይ ጊዜ ቅንጅት በእንግሊዝኛ መጻረ ቃል UN ኦቻን በበኩሉ ባወጣው መግለጫ በሱዳን ውስጥ በተቀሰቀሰው ጦርነት አብዛኛው የሱዳን ህዝብ በአጣብቂኝ ውስጥ ወድቋል። በሱዳን የተከሰተው ድርቅና የምግብ እንቅስቃሴም እገዳም በአስር ሺዎች የተቆጠሩ ሱዳናውያንን ወደ ለየለት የሰብአዊ ቀውስ ውስጥ ከቷቸዋል ሲል ስጋቱን ገልጿል። የጀነራል ደጋሎ ጦር ከጀነራል አብዱል ፈታህ አልቡርሃማን ጦር ጋር በሚያደርገው ፍልሚያ ውስጥ የተለያዩ አገራት እና ቡድኖችም ቀጥተኛና እጃዙር ውገና እያሳዩ ሲሆን ከነዚህ መካከል ህዝባዊ ወያኔ ሐርነት ትግራይ ወይም ህዋትም ከጀነራል አልቡርሃም ጋር በመሆን እየተዋጋን ነው የሚል ወቀሳም በቅርቡ ከፈጥኖ ደራሹ በኩል መሰማቱ በመቀሌ በአዲስ አበባና በካርቱም ፖለቲከኞች ዘንድም ትኩሳት መፍጠሩና የመወያያ ርዕስም መሆኑ ህዋትም ማስተባበሉን መዘገባችን ይታወሳል። የአብይ አህመድ አገዛዝ የጎንደር ህዝብን ለማዘናጋት የጀመረውን ዘመቻ አጠናክሮ ቀጥሏል። የደህንነት ካሜራ ለገስኩ ባለ ማግስት የተነሳውን ተቃውሞ ተከትሎ የመገጭ ፕሮጀክትን እናጠናቅቃለን የሚለው ዘመቻ ዛሬም ተጠናክሮ ቀጥሏል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የአማራ ህዝብን ጎንደር፣ ጎጃም፣ ወሎና ሸዋ እያለ ለመከፋፈል በተለይም አብይ አህመድ በህዝቡ ላይ የከፈተውን ጦርነት ተከትሎ አብይ አማቻችን ነው፣ አብይን መውጋት አያስፈልግም የሚሉ ደላላ የአማራ ብልጽግና አመራሮችና የነሱ ተቀጣሪዎችን በማሰማራት ከሀገር ውስጥ እስከ ውጪ ድረስ እንቅስቃሴውን ለማዳከም ያደረጉት ጥረት የከሸፈ ሲሆን ይህንኑ ተከትሎ በተለይም በቅርቡ የአብይ አህመድ አገዛዝ ውሃ ለተጠማችው ጎንደር ከመቶ ሚሊዮን ብር በላይ የሚያወጣ የደህንነት ካሜራ ለገስኩ ማለቱን ተከትሎ ከፍተኛ ተቃውሞ የቀረበበት ሲሆን የጎንደር የውሃ ችግርን ያቃልላል፣ ለመስኖ ከፍተኛ አስተዋጽኦ ያደርጋል የተባለውና ከተጀመረ 17 ዓመት የቆየውና ዛሬም ያልተጠናቀቀውን የመገጭ
ግድብ ፕሮጀክትን በተመለከተ አብይ አመድ ቅሬታው ከቀረበ በኋላ በጽፈት ቤቱ መመሪያ ሰጥቼ ያለው ያለ ሲሆን ዛሬም የአማራ ክልል መገናኛ ብዙሃን በጉዳዩ ላይ ሰፊ ዘመቻ በማድረግ ህዝቡን ለማዘናጋት ሞክሯል። መገጭ በተስፋ የሚጠበቅ ግድብ በማለት ከተጀመረ 17 አመት የሆነውና የአማራ ክልል የቀድሞ ፕሬዝዳንት አያሌው ጎበዜ ጀምሮ አብይ አመድ በመፈንቅለ መንግስት ስልጣን ላይ ወጣውና ይሄ ነው መሪያችሁ ተቀበሉት ስካለው አረጋ ከበደ ድረስ ሰባት የክልሉ ፕሬዝዳንቶች የተለዋወጡ ሲሆን አብይን ጨምሮ 3 ጠቅላይ ሚኒስትሮች ባለፉበት ሂደት ውስጥ 17 አመት የሆነው የመገጭ ግድብ ፕሮጀክት ግን ዛሬም አለመጠናቀቁ የጎንደር ነዋሪዎች በቅሬታ ማንሳታቸውን ተከትሎ በተለይም ለጎንደር አስበን የደነት ካሜራ ከ100 ሚሊዮን ብር በላይ አውጥተን ሰጥተናል ያለው አብይ አመድ አገዛዝ የደረሰበትን ተቃውሞ ለማድበስበስና ህዝቡን ለማዘናጋት ሰፊ ዘመቻ ያደረገ ይገኛል። የአማራ ክልል መገናኛ ብዙሃን ዛሬ ባወጣው ዘገባ የጎንደር ከተማ ነዋሪው አቶ አዱኛ ሸቴ ጎንደር ህዝብ መገጭ ይጠናቀቃል ብሎ በተስፋ ሲጠብቅ ኖሯል። በጠየቀን ቁጥር ሊመረቅ ነው ስራው እየተፋጠነ ነው እዚህ ደረጃ ደርሷል ይሉናል ግን ያሉትን አናይም ከጊዜ ወደ ጊዜ ተስፋ ያጣን ነው ይሄድነው ያሉ ሲሆን መገጭ ደርሷል ካሉን በኋላ መልሶ ፈረሳሉን ታዲያ ይሄን ምን እንለዋለን በማለት መጠየቃቸውና በቅርቡ አብይ አመድ በጽፈት ቤቱ ከካሜራው ልገሳ በኋላ መገጭን ተከትሎ የቀረበውን ተቃውሞ ለማድበስበስና ለማዘናጋት ማብራሪያ በመስጠት መመሪያ ሰጥቻለሁ በፍጥነት ይጠናቀቃል ማለቱን እንደበጎ እርምጃ በማየት የአብይን ማዘናጊያ መሰረት በማድረግ ህዝቡን ለማታለል እየመከሩ ይገኛል። በመለስ ዜናዊ ጊዜ የተጀመረው የመገጭ ግድብ ፕሮጀክት ለአገዛዙ ጎንደርን በተመለከተ ለመሸንገል የተመሰረተና ከተጀመረ 17 አመት በኋላም ከዚህ ቀደም ሊጠናቀቅ 90 በመቶ ደርሷል ከተባለ በኋላ በመሬት መንሸራተት ምክንያት ችግር ገጥሞታል በሚል ካንዱ ተቋራጭ ወደ ሌላው ተቋራጭ ሄዷል እየተባለ የጎንደር የውሃ ችግር ተባብሶ የቀጠለ ሲሆን ከዚህ በተጨማሪ በአማራ ህዝብ ላይ ጦርነት የከፈተ አብይ አመድ አገዛዝን አማቻችን ነው አትውጉት በማለት ካድሬዎች የሚያደርጉት ቅስቀሳ ተቀባይነት እንደሌለውና የአማራ ህዝብን ለማጥፋት ጦርነት የከፈተውን አገዛዝ ተባብሮ መታገል እንደሚገባ ተደጋጋሚ ጥሪ ሲቀር መቆየቱ አይዘነጋም። በአሁኑ ወቅት በተለያዩ የጎንደር አካባቢዎች የአብይ አመድ አገዛዝ ሰላማዊ ሰዎች ላይ ያነጣጠረ ጥቃት እየፈጸመ ሲሆን የአማራ ፋኖ በጎንደርና የጎንደር ህዝብ በተለያዩ አቅጣጫዎች የሚያደርጓቸው ወታደራዊ እንቅስቃሴዎች ተጠናክረው መቀጠላቸው ታውቋል። እድሜያቸው ለአቅመ አዳም ካልደረሱ ተማሪዎቿ ጋር በፈጸመችው ወሲብን ያረገዘችው መምህርትም ጥፋተኛም ተባለች። መምህርቷም በበኩሏም የቀደመ የፍቅር ህይወቴን በመሰበሩም ለዚህ ድርጊትም ተዳርጊያለሁ በማለትም ምክንያቷን ገለጸች። በእንግሊዙ ማንቸስተር ግዛት በሚገኝ አንድ ትምህርት ቤት ውስጥ የሂሳብ መምህርት የነበረችው የ30 አመቷ ሬቤካ ጆንስ ከሁለትም ታዳጊ ተማሪዎች ጋር ወሲብ መፈጸሟም በስተበኋላም የልጅናት መሆኗ ያረጋገጠው ፍርድ ቤትም መምህሯም ጥፋተኛ ነች ሲል ወስኗል። እድሜያቸው ከ15 አመትም ካላቸው ተማሪዎች ጋር በተለያዩ ጊዜያት ወሲብ መፈጸሟ በተዳጊዎቹ ወላጆችም የተነቃባትም መምህርቷ ረቢካም ጉዳዩ ወደ ፍርድ ቤትም ለመሄድም ተገደዋል። ለጊዜው ስማቸው ያልተገለጸው ነገር ግን ተማሪ A እና ተማሪ B የሚል መጠሪያ የተሰጣቸው ተማሪዎች መካከል ከተማሪ B ጋር ቅልጥ ያለ ፍቅር ውስጥም የወደቀችው ለጨቅላው ተማሪ አይዞህ አላረግዝም በማለትም ልቅ ግብረ ስጋ ግንኙነት መፈጸሟን ካረገዘችም በኋላም አንተ ምርጥ አባት ነህ የሚል አስተያየት በመስጠትም ታዳጊውን የፍቅር ጓደኛ ተማሪዋን ጥላው መሄዷም ፍርድ ቤትም አረጋግጧል። ከተማሪ A ጋር እንዲሁ እንደቀልድም የተጀመረው የወሲብ ግንኙነት ቀጥሎ ለተማሪው የ350 ፓውንድ ቀበቶ መግዛቷም ከዚያም ወደ መኖሪያ ቤቷም በድብቅም በመጋበዝም የወሲብ ግንኙነት መፈጸሟም በፖሊስ ማስረጃም የተረጋገጠም ሲሆን ይህንን ከአቅመ አዳም ካልደረሱ ተማሪዎች ጋር የፈጸመችው ተገቢ ያልሆነ የወሲብ ግንኙነትን በተመለከተ ተከሳሿ ጆንስ ከቀደመ የዘጠኝ ዓመት የፍቅር ሕይወቷ የነበራትም ግንኙነት መፍረሱን ተከትሎ በወደቀችበት ወቅትም ከሕፃን ኤና ከሕፃን ቢ ጋር የጀመረችው የፍቅር ግንኙነትም ተካሮ መሄዱን ለፍርድ ቤትም ገልጻለች። ጨቅላ ሕፃናትን እንድታንጽ ወይም እንድታስተምር ከሕዝብና ከቤተሰቦቿ እምነት የተጣለባትም ጆንስ አመኔቷን ያፈረሰችም የቀድሞ የሂሳብ መምህርትም በአራት ክሶችም ጥፋተኛ ሆና የተገኘች ሲሆን በመጪው ሐምሌ ወር የፍርድ ውሳኔ ይሰጣታልም ተብሎ ይጠበቃል። በዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሂበር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የሂበር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሂበር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮው ሁሉ የሂበር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።